ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። ኢትዮጵያ የታላቁን ህዳሴ ግድብ 3ኛ ዙር የውሃ ሙሌት በስኬት አከናውናለች። ሙሌቱ በተበሰረለት ውሃው ከባህር ጠለል በላይ 600 ሜትር ከፍታ ላይ የደረሰውን ግድብ አልፎ ሲፈስ በቀጥታ የቴሌቪዥን ስርጭት ታይቷል። የውሃ ሙሌቱ በስኬት መከናወን ከመገለጹ አንድ ቀን ቀደም ብሎ ደግሞ ሁለተኛው ተርባይን የኤሌክትሪክ ኃይል ማመንጨት መጀመሩ ይፋ ሆኗል። ኢትዮጵያ ለሶስት ተከታታይ የክረምት ጊዜያት የውሃ ሙሌቱን ያከናወነችውና ሁለት ተርባይኖች ኃይል ማመንጨት እንዲጀምሩ ማድረግ የቻለችው ከግብጽና ሱዳን ይነሳ የነበረውን ጠንካራ ተቃውሞ ተቋቁማ ነው። ሁለቱ ሀገራት በተለይም ግብጽ ስምምነት ሳንደርስ ኢትዮጵያ የውሃ ሙሌቱን ማከናወን የለባትም፣ ይሄ ከሆነ ሁሉንም አይነት አማራጭ ለማጤን እገደዳለሁ ስትል ቆይታለች። በዚህ ሁሉ ጫናና ማስፈራራት ውስጥ ሶስተኛውን ዙር የውሃ ሙሌት ያከናወነችው ኢትዮጵያ የመጫወቻ ካርዱን ከግብጽ ነጠቀች እየተባለ ነው። ከእንግዲህ በኋላ በሚኖሩ ድርድሮች ላይ ተጽዕኖ የምታሳድረው እሷ ትሆናለች ነው ነገሩ። የአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍል መምህር ዶክተር ደመቃ ጭሶ ግን ኢትዮጵያ ስታራምድ የቆየችው በመርህ ላይ የተመሰረተ አቋም ነው፣ አሁንም ጊዜ ሰጠኝ ብላ ከዚህ መንገዷ የምትወጣ አይመስለኝም ይላሉ። ብዙ ፖለቲከኞች፣ ተንታኞች የሚሉት ግብጽ የሃይድሮፖለቲካል የዲፕሎማሲ ሪሞት ወደ ኢትዮጵያ ገባ ይሉታል። ይሄ ምን ያህል እውነት እንደሆነ እኔ ብዙ አይታየኝም። ምክንያቱም ስናራምድ የነበረው አቋም ኮንሲስተንት ነው። ውሃው የሁላችንም ነው። ውሃ የጋራችን ነው። ውሃውን በጋራ ማልማት፣ በጋራ መጠቀም፣ ድህነትን ማሸነፍ፣ ኢትዮጵያ ውስጥ የሚመረተው ሃይድሮኤሌክትሪክ ፓወር ሪጂናል ኢንቴግሬሽን ጋር ተሸጋግሮ ቀጠናው ከሚታወቅበት ከትርምስና ከድህነት ወጥቶ ሁሉም በኢኮኖሚ ኢንቴግሬትድ የሆነን ማህበረሰብ መለወጥ የሚለው የኢትዮጵያ አቋም ነው። ትናንትም ስናራምደው የነበረው ይሄንን ነው። ዛሬም የምንደግመው ይሄንን ነው። የሶስተኛው ዙር የውሃ ሙሌት በስኬት መከናወን የግብጽን ተደማጭነት መቀነሱ አይቀርም የሚሉት ዶክተር ደመቀ ዓለም አቀፍ እይታውም ይቀየራል ብለው እንደሚገምቱ ተናግረዋል። ለዓለም ጥሩ ትምህርት ይሰጣል። ከዚህ በፊት ታችኞቹ የተፋሰስ ሀገራት ሱዳንና ግብጽ ነበሩ ይደመጡ የነበሩት። የዓለም ማህበረሰብ በብዛት ይደግፋቸው የነበረው ዶነር ኢንስቲትዩሽንስ እንደ አይኤምኤፍ፣ ወርልድ ባንክም፣ አፍሪካን ዴቨሎፕመንት ባንክም ሌሎቹም ከላይኞቹ ተፋሰስ ሀገራት ይልቅ ታችኞቹን ተፋሰስ ሀገራት ይደግፍ ነበር። ይሄኛው ግን ጥሩ ሌሰን ነው እና ከዚህ በኋላ ኢንተርናሽናል ኮሚኒቲ ጉዳዩ የውሃ እንዳልሆነ በሚገባ ያሳየንበት ነው። በግብጾች በኩል መደናገጥ የተፈጠረው እውነታው ስለወጣ ነው። ስለዚህ የመደመጥ አቅማቸውን ይቀንሳል። አንድ ኮሽታ ሳይ ሲኖር ነው እንግዲህ ውሃ ሞልቶ ያለፈው። ልክ የህዳሴ ግድብ ሙሌት ሲኖር እንግዲህ በታችኞቹ ተፋሰስ ሀገራት ከኢትዮጵያ ፈሶ የሄደው ውሃም ጭምር ጎርፍ እያስከተለ እንደነበርና ጉዳዩ የውሃ እንዳልሆነ ለዓለም በማሳየታችን ምናልባት ግብጾች የተደማጭነት ልክ ይቀንሳል የሚል እምነት አለኝ። ኢትዮጵያም ደግሞ ታችኞቹን ተፋሰስ ሀገራት ሳትጎዳ የህዳሴ ግድብ ብቻ አይደለም ከዚህ በኋላ ሌሎች ግድቦችን እንኳን ብታስብ ኢንተርናሽናል ኮሚኒቲ እንደ ድሮ ሎቢ እያደረገ ችግር እየፈጠረ ፈንድ አካባቢዎችን ብሎክ እያደረገ ይኖራል የሚል እምነት አይኖረኝም። ዳይናሚክሱ ይኖራል የሚል እምነት አለኝ። ሌሎች ኢንተርናሽናል ሚዲያዎች በጮሁት ልክ ግን እኔ መጮህ አልፈልግም። ሪሞቱ የግብጽ ኢትዮጵያ እጅ ውስጥ ገብቷል የሚለውን አመለካከት ምናልባት በጣም ትንሽ የተጋነነ ነው። ግብጽ ከተቻለ የግድቡ ግንባታ እንዳይከናወን፣ ከተከናወነም የውሃ ሙሌቱ እንዲዘገይ የቻለችውን ያህል ጥረት አድርጋለች። ለዚህ የተለያዩ አማራጮችን ተከትላለች። በዚህ አካሄዷ ከዚህ በኋላም ትቀጥል ይሆን? ዶክተር ደመቀ ግብጽን ታሪኳን ማወቅ ጥሩ ነው። ግብጾች አንድም ቀን አርፈው ተኝተው አያውቁም። የተቻላቸው ነገር ሁሉ ያደርጋሉ። ቀጠናውን የማተራመስ ስትራቴጂ፣ ቀጠናውን የመከፋፈል ስትራቴጂ፣ ኢትዮጵያ በወንዞቿ እንዳትለማ በርካታ ምክንያቶችን ከመፍጠር ይቆጠባሉ የሚል እምነት አይኖረኝም። ትናንትም ወደ 13 ጊዜ የህዳሴ ግድብ ጉዳይ በጸጥታው ምክር ቤት ታይቷል። ኒውክሌር ቦምብ አይደለም እያጠመድንም የነበረው በፍጹም ስህተት ነው የሄዱበት መንገድ። አሁንም ከዚህኛው ትምህርት ወስደው ካልተመለሱ እኔ ግብጾች የትኛውንም አማራጭ ኢትዮጵያ እንዳትለማ የውሃ ፍላጎታቸውን እንዳይጎድል ሳይሆን ኢትዮጵያ እንዳትለማ ከማድረግ አንጻር የሚያደርጓቸው የሚያራምዷቸውን ነገሮች አጠናክረው ይቀጥሉታል። ግን ከዚህ በኋላ ዋጋ ይኖራል ወይ? ወደ ጸጥታው ምክር ቤት ቢወስዱት የጸጥታው ምክር ቤት አንድ እውነታ ፍንትው ብሎ ለዓለም ወጥቷል። አንድም አይነት ኮሽታ ሳይኖር አንድም ቀን አንድም ሰከንድ ውሃ ጎደለ ሳይባል ሴንስብል የሆነ ሪዳክሽን ሳይኖር ውሃው ተሞልቷል እና ጸጥታው ምክር ቤት ከዚህ በኋላ ምን ሊያደርግ ይችላል? እነሱ ግን እንደው ተቆጥበው አማራጮችን ከመጠቀም አርፈው ይቀመጣሉ የሚል እምነት አይኖረኝም። ታላቁ የህዳሴ ግድብ ሲጠናቀቅ 74 ቢሊዮን ሜትር ኪዩብ ውሃ እንደሚይዝ ተነግሯል። በሚኖሩት 13 ተርባይኖች 5150 ሜጋዋት ኃይል የሚያመነጭ የአፍሪካ ትልቁ ግድብ ይሆናልም ተብሏል።
ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉን ጋብዛለን። እናመሰግናለን።